እንኳን ደህና መጣችሁ ወደ ቻናላችሁ ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። አዳዲሶችም እንኳን ደህና መጣችሁ ማለት ፈልጋለሁ። ፕሊዝ አስተያየታችሁን ከታች ጻፉልኝ። ላይክ ሼር ያደረጋችሁ ያበረታታችሁኝ ያላችሁ እጅግ አድርጌ አመሰግናለሁ። አሁን ባሰልቱ ሼር አድርጉልኝ። በተለይ አንድ ዩቲዩብ ያመጣው ነገር አለ። በተንገት ደጋጋሚ ቶሎ ዩቲዩብ ቪዲዮ ማለቅ ከሆነ ለሰዎች ቪዲዮዬ እንደዚህ ዩቲዩብ ላይ በደንብ ማለት ነው እንዲሄድ ያደርገው። ይህ ዩቲዩብ የሚሰሩ ሰዎች ያውቁታልና እኔ ደከም ባልኩ ቁጥር ተመልካቾቼን ልክ እንደዛ እየደከሙ ነው የሚሄዱትና ይህ የዩቲዩብ ሲስተም ነው እና ችዬ ማለት ነው እንደበፊቱ እስከምበረታ እናንተ ሼር በማድረግ ተባበሩኝ። ይሄን እያደረጋችሁ ያላችሁ እጅግ አድርጌ አሁን ምን እንደሚያስፈልግ ላሳያችሁና ቀጥታ ወደ ቪዲዮ ሄዳለሁ። ሼር ማድረግ ላይክ ማድረግ እንዳትረሱ። ቪዲዮውን ከማየት በፊት ላይክ አድርጉ። ወዳችኋለሁ። ቀጥታ ወደ አዘገጃጀቱ እንሂድ ላሳያችሁ። ይሄው የሚያስፈልግ ባዝሊን፣ ቀይ ስር፣ ቪታሚን ኢ እንደዚሁም ደግሞ ቪታሚን ሲ ነው የሚያስፈልገን። እነዚህ ናቸው የሚያስፈልጉን። እንግዲህ ሌላ ምንም የማያስፈልገንም፣ ግን የግድ እነዚህ አብረው ውህድ መሆን አለባቸው። ከነዚህ ውስጥ አንዱ ከጎደለ ስታቆዩት ሊበላሽ ይችላል። ስለዚህ የግድ መኖር አለበት። ቪታሚኖቹ የግድ መኖር አለባቸው። ቀይ ስር፣ ቫዝሊን ነው። አሁን እንዴት እናዘጋጀው ደግሞ አብረን እናዘጋጅ። አሁን ምን እናደርጋለን? ይሄን ቀይ ስሩን እንደዚህ በደንብ ልጠዋለሁ፣ አጥቤዋለሁ። ከዛ ፈቀፍቀዋለሁ በዚህ ማለት ነው። ይኸውላችሁ በዚህ ፈቀፍቀዋለሁ። ከዛ ምን እንደምናደርግ ደግሞ ማለት ነው እንዲህ ልላጠውና ከዛ ደግሞ ፈቅፍቄ ተመልሰን እንገናኛለን ማለት ነው። እሺ አንድ ቀይ ስር ይበቃችኋል። በጣም አሪፍ ነው። አሁን በጣም ብዙ ነገር ነው የምንሰማው አይደል? ከንፈራቸው እንደዚህ ሆነ። አሁን ፈቅፍቄ ተመልሰን እንገናኛለን። ይሄው በዚህ መልኩ ፈቅፍቄዋለሁ። አሁን ምን አደርጋለሁ መሰላችሁ? ይሄንን በዚህ ብረት ድስት ማለት ነው ትንሽዬ ውሃ አድርጌ ትንሽዬ ውሃ ማለት ለ30 ደቂቃ አንተከትከዋለሁ። ለ30 ደቂቃ ማለት ነው። ከዛ አያችሁት እንደዚህ በዚህ መልኩ ተፈቅፏል። አሁን ለ30 ደቂቃ አንተክትኬው ተመልሰን ይሁላችሁ ለ30 ደቂቃ እንደዚህ አድርጌ አንተከተኩት። አያችሁ ይታያችኋል ብዬ አስባለሁ። ውሃ ሳታበዙ ማለት ነው። በደንብ መንተክተክ አለበት። እኔ ለ30 ደቂቃ በደንብ ማለት ነው አንተከተኩት። አሁን ከዛ ምን እሱ እዛ እየተንተከተከ ነው። እኛ ምን እናደርጋለን? ከዚህ እስከዛ ድረስ ይሁላችሁ አንድ ማንኪያ ቫዝሊን እጨምርና ከዛ ትኩሱን እንዳደርገው ማለት ነው። 1-2 ጠብታዎች ቪታሚን ኢውን ማለት ነው። ከዛ ቪታሚን ሲውንም ልክ እንደዛው 1-2 ጠብታዎች እንደዚህ አደርግበታለሁ። ከዛ ይሄንን አንድ ላይ እንደዚህ ለማዋሃድ ሞክራለሁ። ከዛ አሁን ቀጥታ ይውላችሁ ቀጥታ ፋሎቱም ይታያችኋል ብዬ አስባለሁ። አምጥቼ አጠለዋለሁ ማለት ነው። ይሄን ላጥፋ ሳቱን። ከዛ ምን አደርጋለሁ? አሁን 2 ማንኪያ የሚሆን እጨምርበታለሁ ማለት ነው። አያችሁ? ከዛ አሁን በደንብ አድርጌ እመተዋለሁ። እሺ አንደኛ ትኩሱን የማደርገው ማለት ነው ከቫዝሊኑ ጋራ እንዲዋሃድ ማለት ነው። ቫዝሊኑን እንዲያቀልጥልኝ አደርገዋለሁ። ለዛ ነው። እሺ እንደዚህ አድርጌ መትቼ ተመልሰን እንገናኛለን። እሺ ይኸውላችሁ አሁን እንደዚህ መትቼ ጨርሻለሁ።
አያችሁ ከለሩ አያምርም? የሚያምር ከለር ነው የሆነው። ታያላችሁ ደግሞ ከንፈራችሁ ላይ ደግሞ እንዴት ምን ታረጋላችሁ መሰላችሁ? ቀይ ስሩና ቫዝሊኑ እንዲቀላቀልላችሁ ሙቅ ውሃ የፈላ ውሃ በሳህን ላይ አድርጉና እዛ ጋር አድርጋችሁ ልትሉት። እኔ እንደዛ ነው ያደረኩት። አሁን ካልሆነ አይቀላቀልም ማለት ነው። ያው ቫዝሊኑ ታውቃላችሁ አይደል? ከውሃ ጋር ለማቀላቀል እንደውም ውሃ ጋር ቶሎ አይቀላቀልም፣ ግን ያው ቀይ ስሩ የቀይ ስሩ ውሃ ስለሆነ ነው። አሁን እንደዚህ ሆኗል። አሳያችኋለሁ። በዚች እቃ ገለብጠዋለሁ። አያችሁ እንደዚህ አድርጌ አስቀምጣለሁ። ከንፈሬ ላይ ደግሞ እንዴት እንደሚሆን አሳያችኋለሁ። እጄ ቀይ ስር በቀይ ስር ሆነ። እጃችሁን ተጠንቀቁ። መጀመሪያ የሆነ ነገር ተቀቡ፣ እጃችሁ ላይ እንዳይዝባችሁ ማለት ነው። እጃችሁን ቀይ ስር በቀይ ስር ነው የሚሆነው። ከዚህ ልሞክረው። እጄን አያችሁት? እጃችሁ ላይ በጣም ይይዝባችኋል። ተጠንቀቁ። ተፈለጋችሁ በጣም በደንብ አድርጋችሁ ከዛ በሶፍት ራሱ ስትጠርጉት ማለት ነው እንዳለ እንትኑ እጃችሁን ተጠንቀቁ። የተፈጥሮ ግን በጣም ልስልስ ከንፈራችሁ ልስላሴውን ታውቁታላችሁ። እቺን አሁን ክድና አድርጌ ሳስቀምጣት እንደዚህ ቀጭን አይሆንብንም። ተወዱታላችሁ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያንና ኤርትራ ምድር ይሄው እንደዚህ ይሆናል። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኦ ማይ ጋድ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያንና ኤርትራ ምድር እግዚአብሔር ይባርክ ይጠብቅ። በጣም ነው የምወዳችሁ። ይሄው እንግዲህ ከተመቻችሁ ላይክ አድርጉ። በጣም እሳቱን እዚህ አድርጉ። በጣም እያያችሁ ላበላቦኛለሁ፣ ሞቆኛል። በጣም ነው የምወዳችሁ። ሰላም ነው ሊባላችሁበት። ሀገራችንን ሰላም ያደርግልን፣ ፍቅር ያላብሰን። ሰላም ነው።